ሰላም ሰላም የገቢያ ሚዲያ ቤተሰቦቻችን ዛሬም እንደ ወትሯችን ሁሉ በአንኳር የቢዝነስ መረጃ መጠናል ለዛሬ የመረጥንላቸው ርዕሰ ጉዳይ ደግሞ እንግዲህ ከሰሞኑ በመንግስትና በህወሀት መካከል የተደረሰውን የሰላም ስምምነት ተከትሎ እንደ ስራ ድል ፈጠራ እንደ ውጭ ምንዛሬ እንደ አዲስ የቢዝነስ ሀሳቦችና አጠቃላይ ጉዳዮች ላይ ያስከተለውን ጥሩ ጥሩ የኢኮኖሚ መረጃዎች ዙሪያ ላይ ይሆናል ለኢትዮጵያና ለህዝቦቿ መልካም ጊዜያት ከፊት ተደቅኗል ይህንኑ መረጃ ለእናንተ በሚመጥ መልኩ ጥፍት አድርገን እናቀርብላቸዋለን እስከ መጨረሻው ተከታተሉ እናንተ ብቻ ቻናላችንን ሰብስክራይብ ማድረግ እንዳይረሱ ገቢያ ሚዲያ የቢዝነስ መረጃ ማዕከል የሰሜን ኢትዮጵያ ጦርነት በአካባቢው ነዋሪዎች ላይ ያሳረፈው በትር የከፋ በመሆኑ በሚሊዮኖች የሚቆጠሩ ኢትዮጵያውያን ለረሃብና ለስቃይ እንዲሁም ለስደትና እንግልት ተዳርገዋል ማንም አሸናፊ ባልሆነበት በዚህ ሁለት ዓመታትን ባስቆጠረ ደም አፋሳሽ ጦርነት ደረጃው ይለያይ እንጂ አጠቃላይ የኢትዮጵያ ማህበረሰብ ተጎጆ ሆኗል የሀገሪቱ ኢኮኖሚም ከፍተኛ ፈጠና ውስጥ መውደቁ የማይካድ ሀቅ ነው የሰሜኑ ጦርነት ከፍተኛ ጉዳት ካደረሰባቸው የኢኮኖሚ ዘርፎች መካከል አንዱ የፋይናንስ ዘርፍ ነው በትግራይ ክልል የሚገኙ ከ600 በላይ የፋይናንስ ተቋማት ቅርንጫፎች ከአገልግሎት ውጭ ሆነዋል በዚህም ከፍተኛ ቁጥር ያለው ተገልጋይ በባንኮች ያስቀመጠውን ሀብት እያለው መጠቀም ሳይችል በረሃብና በችግር ተጎድቷል የሀገሪቱ ባንኮችም በቅርንጫፎቻቸው አማካኝነት የተሰጡትን ከፍተኛ መጠን ያላቸው ብድሮች ላለፉት ሁለት ዓመታት ለማስመለስ አልቻሉ ሌላው ለውጭ ምንዛሬ እጥረትና ለዋጋ ንረቱ መባባስ ይህ ጦርነት የነበረው አስተዋጽኦ እጅግ ከፍተኛ ነበር ለኢትዮጵያ ኢኮኖሚ እድገት ከፍተኛ ፋይዳ የነበረና እንደ ዓለም ባንክ ያሉ ዓለም አቀፍ ተቋማት እንሰጣለን ያሉትን ድጋፍ ወይም ብድር ላለመልቀቃቸው አንዱ ምክንያት ይኸው ጦርነት ነበር የዓለም ባንክ ለአገራዊ ኢኮኖሚ ይሰጣለሁ ብሎ ቃል ከገባው 3 ቢሊዮን ዶላር ውስጥ 300 ሚሊዮን ዶላር ብቻ ከሰጠ በኋላ ቀሪው ገንዘብ ያልተለቀቀበት ዋናው ምክንያት የሰሜኑ ጦርነት ስለሆነ ጦርነቱ ኢኮኖሚ ላይ የፈጠረውን ጫና በቀላሉ መገመት አይቻልም። በዚህ ጦርነት ሰበብ ብቻ በሺዎች የሚቆጠሩ ሰራተኞች ስራ ጦነዋል ሞተዋል ቆስለዋል አካል ጉዳተኛ ሆነዋል ሌላውን ሁሉ ትጠን ይህንን ጦርነት ሰበብ በማድረግ የአሜሪካ መንግስት ኢትዮጵያ የአጓ ዕድል ተጠቃሚ እንዳትሆን ተላለፈ ውሳኔ ብቻ ሀገር ካጣቸው የውጭ ምንዛሬ ገቢ ባሻገር የሰራተኞችን የሥራ ዋስትና ማሳጣት ደርሷል በሃዋሳ ኢንዱስትሪ ፓርክ ብቻ በአጓ ዕድልን ተጠቅመው ምርታቸውን ለአሜሪካ ገበያ ያቀርቡ የነበሩ ፋብሪካዎች 5600 ሰራተኞች የተባረሩት ። በዚሁ ጦርነት ሰበብ መሆኑን በማስታወስ ጦርነቱ ኢኮኖሚያዊ ብቻ ሳይሆን ሰብአዊ ቆሶችንም አስከትሏል ሌላውና ትልቁ ጉዳት ለዚህ ጦርነት የሚወጣው ወጪ ከፍተኛ ስለነበር ኢኮኖሚውን በእጅጉ ጎድቷል የጦር መሳሪያ በውጭ ምንዛሬ ተገዝቶ ጦርነቱ የሚካሄድ እንደመሆኑ መጠን በውጭ ምንዛሬ የሚገቡ ሌሎች ምርቶችን ለማስገባት እስካለመቻል ተደርሶም ነበር ከበጀት አንጻርም ከሌላው ልማት ላይ የተቀነሰ ለጦርነት ይውል ስለነበር ኢኮኖሚው ላይ ከፍተኛ ጫና አድርሷልም ጦርነቱ ያስከተለው ጉዳት በጥቅል የሚያሳይ መረጃ ይፋ ባይሆንም የአማራ ክልል ባደረገው የዳሰሳ ጥናት በክልሉ ብቻ ከ290 ቢሊዮን ብር በላይ የሚገመት ውድመት ደርሷል እንዲሁም የዓለም ባንክና ሌሎች አጥኚዎች ባደረጉት ጥናት በሰሜኑ የኢትዮጵያ ክፍል በተደረገው ጦርነት የወደመውን ንብረት ለመተካትና በጦርነቱ ሰለባ የሆኑትን ለማቋቋም ከ20 እስከ 23 ቢሊዮን ዶላር ያስፈልጋል ጦርነቱ ሌላው አስከፊ ገስታ ተደርጎ መገለጽ ያለበት ደግሞ ጦርነቱ የበላው በአብዛኛው ልማታዊ የሚባለውን ወጣቱን ክፍል በመሆኑ ነው ይህም ጉዳቱ ያአሁኑን ብቻ ሳይሆን የወደፊትንም ተስፋ ይጎዳል ቤተሰብን ያለ ረዳት ልጅን ያለ ወላጅ ወላጅን ያለ ጧሪ የሚያስቀር ስለሆነ ይህም ራሱን የቻለ ኢኮኖሚያዊ ጉዳት ተደርጎ መወሰድ አለበት አሁን ግን ከዚህ የሰላም ስምምነት ማግስት የሚመጡ የኢኮኖሚ ትሩፋቶች እንደሚጠበቁና የኢኮኖሚ ማቀቦችና ጫናዎች እንደሚረግቡም ይጠበቃል ከሰላም ስምምነቱ በኋላ የአውሮፓና የአሜሪካ የእርዳታ ተቋማት የመተባበርና የማገዝ ፍላጎት እንዲሁም ዝግጅት እያሳዩ መሆኑም እንደ ምሳሌ ይጠቀሳል በዚህ በጦርነት ወቅት ሀገሪቱን የጎዳት አንዱ ነገር ማዕቀቡ ነውና ይህ ማዕቀብ መነሳቱ ኢኮኖሚን ለማነቃቃት አጋዥ ይሆናል ከዚህ በተጨማሪም በመልሶ ግንባታ የሚከናወኑ እያንዳንዳቸው ፕሮጀክቶችና የመሰረተ ልማት ግንባታዎች ከፍተኛ ወጪ የሚጠይቅ የመሆኑን ያህል ሰፊ የስራ ዕድልም የሚፈጠርበት በመሆኑ እንደ መልካም ጎን ሊታይ ይችላል የኢትዮጵያ ኢኮኖሚ ግብርና ላይ የተመሰረተ እንደመሆኑ መጠን ጦርነቱ ያስተጓጎለው እርሻ ይታረሳል የተሻለ ምርትም እንዲመረት እድል ስለሚሰጥ የሰላም ስምምነቱ ለሀገር ኢኮኖሚ የሚበጅ አስተዋጽኦ እንደሚኖረው ሌላ ማስረጃ ነው የኢትዮጵያ ኢኮኖሚ ግብርና ላይ የተመሰረተ እንደመሆኑ መጠን ጦርነቱ ያስተጓጎለው እርሻ ይታረሳል የተሻለ ምርትም እንዲመረት እድል ስለሚሰጥ የሰላም ስምምነቱ ለሀገር ኢኮኖሚ የሚበጅ አስተዋጽኦ እንደሚኖረው ሌላ ማስረጃ ነው የሰላም መገኘት የቱሪዝም ዘርፉ እንዲነቃቃና በጦርነት ምክንያት ተገድቦ የቆየው ቱሪዝም እንዲንቀሳቀስ ሊያግዝም ይችላል እንዲሁም በዚህ የጦርነት ዘመን ይህንን ያህል ጫናና ጉዳት ደርሶብን እንኳ የህዳሴ ግድቡን ያለማቋረጣችን ሌሎች የልማት ስራዎችን መቀጠላችንና ለዛሬ መድረሳችን በራሱ ተአምር ነው ብቻ በጥቅሉ ሰላም መስፈኑ የሀገራዊ ኢኮኖሚ እድገቱን እስከ 7.5 በመቶ ሊያደርሰው የሚችል እንደሆነ ይገመታል ሰላም ለሀገራችን በመጨረሻም የዕለቱን የውጭ ምንዛሬ ዋጋ እንጠቁማችሁ አንድ የአሜሪካ ዶላር በ52 ብር ከ97 ሳንቲም እየተገዛ በ54 ብር ከ03 ሳንቲም እየተሸጠ ይገኛል ፓውንድ በ60 ብር ከ15 ሳንቲም እየተገዛ በ61 ብር ከ35 ሳንቲም እየተሸጠ ይገኛል ዩሮ በ55 ብር ከ16 ሳንቲም እየተገዛ በ 56 ብር ከ27 ሳንቲም እየተሸጠ ይገኛል ድራም በ 13 ብር ከ05 ሳንቲም እየተገዛ በ13 ብር ከ31 ሳንቲም እየተሸጠ ይገኛል መረጃውን ከኢትዮጵያ ንግድ ባንክ ድረገጽ እናገኘ ነው የተከበራችሁ አድማጮቻችን ለዕለቱ ያዝንላችሁ መረጃዎች እነዚህ ይመስሉ ነበር አብራችሁን ስለነበራችሁ እጅግ እናመሰግናለን እያላችሁበት ሰላም